ስማህ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ ተባረካችሁ በክርስቶስ ዘመዶቼ ቤተሰቦቼ የሆናችሁላችሁ እንደምቆያችሁ ይህን ጊዜና ይህን ሰዓት ሰጠን አምላክና አባት ለዘላለም የተመሰገነ ይሁን። እንግዲህ ትናንት የሮም መልእክት ምዕራፍ 4 ጨርሰናል። የጨረስነው ሰው በእምነቱ ከአብርሃም ተምሮ አብርሃም በእምነቱ ለጸደቀ እኛም ክርስቶስ ለበደላችን ደሞተ እግዚአብሔርም እሱኛው ቀን እንዳስነሳው ለምናምን ጽድቆን እንደሚቆጠርልን አይተን ነው የቆምነው። ዛሬ ምዕራፍ 5 ቁጥር 1 ጀምሮ ያለውን እንቀጥላለን። መንፈስ ቅዱስ ሆይ ልባችንን አብራ። እንግዲህ በእምነት ከጸደቀን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደ ጸጋ በእምነት መግባትን አግኝተናል። እንግዲህ በእምነት ከጸደቀን ማራገጫ ነው ይሄ። ክርስቲያኖች ሁላችሁ ይህን ትምህርት የምትሰሙ በእምነት እንደጸደቃችሁ ሀገራችሁ ሰማይ፣ ቤታችሁ ገነት፣ አባታችሁ እግዚአብሔር፣ አባታችሁ ክርስቶስ፣ ቤተሰቦቻችሁ ቅዱሳን እንደሆኑ አምናችሁ ሰላም ይሰማችሁ ይገባል። አሁን እኛ በሞት ፍርሃት አይደለም መልካም ሰው የምንሆነው፣ በሲኦልም ፍርሃት አይደለም መልካም ሰው የምንሆነው። እግዚአብሔር ስለሚገለን ወይም እሳት ስለሚከተን አይደለም እናከብረው። ቤተሰብነን አጽድቆናል። ቤተሰቦቹንን ልጆቹንን እሱ አባታችን ስለሆነ አንድ ልጅ ከአባቱ ከሚያገኘው መብት አንጻር በእግዚአብሔር እንመካለን። ስለዚህ ያን ሰላም እንዲሰማን ሰው ምን ሆን ይሆን ከሞት በኋላ የት ይሆን ምድም አድራሻ እያለ ሲጨነቅ ነው የምታዩት። የሰውን ጭንቀት የሚያስረዳ አንድ መዝሙር አስታውሳለሁ። በስራዬ የት ይሆን መግቢያ የሚል የዘማሪ ኪነ ጥበብ ወልደ ቂርቆስ መዝሙር ነው። ይህ የሰው ጭንቀት ነው። ሰው በሃይማኖቱ ጉዳይ ላይ እርግጠኝነት ሲጎድለው ሁልጊዜም ቢሆን ስራውን ያስባል። ስራውን ደግሞ ሲያስብ ምንም ባዶ ሲሆንበት የት ነው መግቢያ ብሎ ይጨነቃል። ለዚህ ነው ቅዱስ ጳውሎስ መልስ የሚሰጠን። ምንድን ነው የሚለው? እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በጌታችን በኢየሱስ ክርስቶስ ምክንያት ሰላም ይሰማችሁ ነው። ምክንያቱም እሱ ክርስቶስ ነው እኛ እንድንጸድቅ ምክንያት የሆነው አይደል? እሱ በደላችንን ተቀብሎ መከራን ተቀብሏል። እኛ ሞት ይገባን የነበረን፣ ሲኦል ይገባን የነበረን፣ ጅራፍ ይገባን የነበረን፣ ህማም የሚገባንን የእኛን ህማም ስለወሰደ እና በሱ ተለዋጭነት እሱ ምትክ ሆኖ ቤዛ ሆኖ ስለሞተ ነው እኛ ሰላም ያገኘ ነው። ለዚህ ነው በክርስቶስ ሰላምን እንያዝ። ሰላም ይሰማችሁ፣ ተረጋጉ ነው የሚለን። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በክርስቶስ ሰላምን ብቻም ሳይሆን አሁን ወደምንለው ጸጋ በእምነት መግባት አግኝተናል። በክርስቶስ ምክንያት እኛ ጸጋን የተቀበልነው በክርስቶስ ነው። ጸጋ ነሳይነ ወህይወተ ረከብነ በኃይለ መስቀሉ በኢየሱስ ክርስቶስ ብለን የምንዘምረው ለዚህ ነው። ጸጋን በክርስቶስ ኢየሱስ ምክንያት አግኝተናል፣ ኃይልም ተቀብለናል። ስለዚህ በኢየሱስ ያገኘነው አንደኛ ሰላም ነው፣ ሁለተኛ ደግሞ ወደ ቆምንበት ጸጋ መግባት አግኝተናል። ይህ ጸጋ የዘላለም ሕይወት እንዳገኘን የመሰከረልን ጸጋ ነው። በእግዚአብሔር ክብርናም ተስፋ እንመካለን። አሁን ይህን ስለሆነ እግዚአብሔር ለእኛ ስለሰጠን ክብርና ስለሰጠን ተስፋ ነው። በእግዚአብሔር ክብርና ተስፋ እግዚአብሔር ለእኛ በሰጠን ክብርና ተስፋ እንመካለን። ክብራችን በክርስቶስ ያገኘነው ጸጋ ነው። ተስፋችን ደግሞ ወደፊት የምንወርሰው የወረስነውን በእምነት የምናይበት ተስፋ ነው። ስለዚህም በእግዚአብሔር ተስፋና ክብር እንመካለን። ቁጥር 4 ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ ትዕግስት ፈተናን ፈተናም ተስፋ እንዲያደርግ እያወቀን ከመከራችን ደግሞ እንመካለን። አሁን በክርስቶስ ያገኘነውን ጸጋ ብቻ ሳይሆን በእሱ በኩል ደግሞ የሚመጣብንም መጎሸን መነካት እንዳለ ያሳየናል። ዓለም ወደ ክርስቶስ ስትመጡ፣ ወደ ኢየሱስ ክርስቶስ ስትመጡ ፈተና ታመጣባቸዋለች፣ ታመጣብናለች። ስለዚህ ይሄ የመከራ ለምን ይመጣል? ዓለም ስለምትቃወመን ነው። ክርስቶስ እውነት ነው፣ ሐሰተኛው ዓለም ትቃወመናለች እና ከድር ታወጣናለች፣ ከማህበራዊ ህይወት ታወጣናለች፣ ከሀገር ታሰድደናለች፣ ብዙ አይነት ፈተና ታመጣለች። ይሄ ለምንድን ነው የሆነው? መከራ ትዕግስትን እንዲሰጠ ነው፣ ትዕግስተኞች እንድንሆን ነው፣ በእግዚአብሔር መቻል እንድንችል። አንዳንዴ ልሞት ነው በቃ አለቀልኝ ብላችሁ በህይወት ስትቆሙ እግዚአብሔር ሲያተርፋችሁ ስታዩ ትዕግስት ትማራላችሁ። በእግዚአብሔር የማይታለፍ ነገር እንደሌለ እንማራለን። ደግሞ ትዕግስትን፣ ተስፋን። ትዕግስት ደግሞ ሲኖረን እንፈተናል። ትዕግስታችን በራሱ እየተፈተነ ይመጣል። ትዕግስታችን ሲፈተን ምን አይነት ውጤት ያመጣል? ተስፋን እንድናደርግ ያደርጋል። ትናንት የተሻገርነውን እያሰብን ትዕግስታችን ሲፈተን ተስፋ እናደርጋለን። እወጣዋለሁ በክርስቶስ ኃይልን በሚሰጠኝ ሁሉን እችላለሁ ማለትን እንለምዳለን። ስለዚህ ትዕግስቱ
ፈተና ፈተና ደግሞ ተስፋን እንዲያደርግ ያወቀን በመከራችን ደግሞ እንመካለን። አሁን በተቀበልነው ጸጋ በእግዚአብሔር ክብር ብቻ ሳይሆን እንመካው በሚመጣብን መከራ ጭምር እንመካለን። ምክንያቱም መከራውን እናተርፍበታለን። በጣም ብዙ ትርፍ እናተርፍበታለን ማለት ነው። ብዙ ክርስቲያኖች በመከራ ሲታሹ በጣም ጥሩ መዝሙር ዘምረዋል። ጥሩ ዘማሪዎች፣ ጥሩ ገጣሚዎች ሆነዋል። ጥሩ ጸሐፍት ሆነዋል። መከራ ያዩ ሰዎች ጥሩ መካሪዎች ሆነዋል። ድንቅ ሰባኪዎች ሆነዋል። አለ መከራ የሆነው ግን ባዶና ልጫ ነው የሚሆነው። ስለዚህ በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰ ተስፋ አናፍር። መንፈስ ቅዱስ ክርስቶስን ስላመን ነው ተሰጥቶናል። ከሶስት አካል አንዱ ጸጋውን በእኛ ውስጥ ሰዷል። መንፈስ ቅዱስ እኛ ውስጥ ስላለ ያ መንፈስ የክርስቶስን ፍቅር በልባችን ውስጥ አፍሶታል። ክርስቶስ እንድናፈቅረው ከሆንን ያንን የሰጠን መንፈስ ቅዱስ ነው። ክርስቶስን መውደድ ገና ያልጀመሩ ብዙ ክርስቲያኖች አሉ። ክርስቶስ አምላኬ ነው ይላሉ እንጂ ክርስቶስን መውደድና ማፍቀር ገና ያልተለማመዱ ሰዎች አሉ። ያ ለመንፈስ ቅዱስ ስራ ልባቸው እንዳልከፈቱ ምልክት ነው። ሰው መንፈስ ቅዱስ ቢወድ ሲሰራ የሚያደርገው ክርስቶስን በመውደድ ልቡ ይሞላል። ለምን? የክርስቶስን ፍቅር በልባችን ውስጥ ያፈሳል። ስለዚህ ይሄን ተስፋ ደግሞ የሚፈጸም ስለሆነ በዚህም አናፍር። መንፈስ ቅዱስ በልባችን የክርስቶስን ፍቅር ስለሚያፈሰው ይሄን ተስፋ ለሁላችሁም እንደሚፈጸም እርግጠኛ ነን፣ አናፍር። ቁጥር 6 ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስራጠኞች ሞቷል። ገና ደካሞች ሳለን ሚንስ ወደፊት እንኳን ገና ወደፊት ድካም አለብን። የእኛ ድካም ትናንት ብቻ አለ፣ ገና ወደፊትም ጭምር ነው። እግዚአብሔር ምን ያህል ስውታን እና ደካሞች መሆናችን እያወቀ ነው ገና የሚለው መጪውንም ዘመን ጭምር ያሳያል። ገና ደካሞች ሳለን ክርስቶስ በዘመኑ ሲደርስ ስርዓታችን ሞቷል። ለእኛ በዘመኑ በቃ በገባው ቃል መሰረት የመወለጃው ዘመን ሲደርስ ተወልዶ ስለ በደላችን ሞቷል። ምን ማለቱ ነው? በደላችንን ተክቶ በደለኛ ተብሎ ሞቷል። በእግዚአብሔር ፍርድ ምንድነው መሰላችሁ የሆነው? እግዚአብሔር ዳኛ ሆኖ ተቀመጠ። አዳምና ልጆች ተፈረደባቸው። በወንጀለኛው ሳጥን መካከል ቆሙ። ስለዚህ ፍርድ አስተላለፈ። አዳም በድሏል። ምንም ቢወደው ያፈቅረው ልጁ ነው፣ ግን የአባት ልጁ ላይ ፈረደ። ሞት ይገባዋል አለ። ከዛ በኋላ ፍርዱ እንደጨረሰ ተነሳና ነገር ግን በልጄ ፈንታ እኔ እሞታለሁ፣ ሞቼ ልጄን ከስራ አውጣዋለሁ ብሎ ከዘመናት በኋላ መጣ። በፈረደበት በልጁ ፈንታ እሱ ሳጥን ውስጥ መስቀል ላይ ቆመ። የሞትን ፍርድ ራሱ ወሰደ። ለኃጢአተኛው ለልጁ ምትክ ሆነ ሞት። ልክ እንዲሁ ነው። እኛም እግዚአብሔር ስለ ኃጢአታችን ዘመኑ ሲደርስ ክርስቶስ ኃጢአታችን ሞቷል ማለት ይሄ ነው። ሳጥናችን ውስጥ መስቀላችን ውስጥ ገብቶ እኛን ወክሎ ሞቷልና ስለ ጻድቅ ሞት በጽድቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን ቢደፍር ምናልባት ይገኝ ይሆናል። ጻድቅ ስለሆነ ሰው ቢሞት ትንሽ ሰው ሊኖር ይችላል። አሁን በእስራኤል ታሪክ ለዮሴፍ ሲሉ የሞቱ ከወንድሞቹ አንድም የለም። ዮሴፍ ጻድቅ ነበር። በጭንቅ ነው የሚገኘው። ደህና ሰው እንኳን ለደህና ሰው እንኳን በሞት ለቸር ሰው ምናልባት ይገኝ ይሆናል የሚለው የለም ማለት ነው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር አሳይቶናል። ኃጢአተኞች ሆነን ነው አሁን ደህና ሰው እንኳን ለደህና ሰው እንኳን መሞት አንዳንዴ እንደው ከተገኘ ሊገኝ ይችላል ካለ በኋላ ገና ኃጢአተኞች ሳለን በየቀኑ የሚበድሉ ስሁታን ሆነን ነው ክርስቶስ ስለ በደላችን የሞተው። በዚህም ለእኛ ያለውን ፍቅር አሳይቷል። ፍቅር በደልን አይቆጥርም። ፍቅር አልፎ ነው የሚወደው። ክርስቶስ የወደደን አልፎ ነው። ብዙ ድካማችንን ያውቃል። ትናንት ሰራነውንም ያውቃል፣ ወደፊት ምንሰራውንም ያውቃል። ግን አልፎ ወዶናል። አልፎ ለእኛ ሲል በመስቀል ላይ ተሰቅሏል። በዚህም ምክንያት ትልቁን ፍቅሩን ለእኛ አሳይቷል። ለዚህ ነው ለእኛ ያለው የራሱን ፍቅር ያስረዳል። የራሱ ፍቅር ነው ይሄ። ይልቁንም እንግዲህ አሁን በደሞ ከጸደቅን በእርሱ ከቁጣው እንድናለን። አሁን የበለጠ ደግሞ ደሞ ስለኛ ስለፈሰሰና ስለጸደቅን ደሞ ስላጸደቀን ከቁጣው እንድናል። ሊቆጣ እንኳን ቢል የፈሰሰው ያንጹህ ደም ክርስቶስ የፈሰሰው ደም ትዝ ስለሚለው በዛ ደም ምክንያት ይቅር ይለናል። ጥራቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ጠላት ነበርን፣ ነገር ግን በልጁ በኢየሱስ ክርስቶስ ሞት ከእግዚአብሔር ጋር ታርቀናል። ከአብና ከመንፈስ ቅዱስ ጋር ከራሱም ጋር ታርቀናል። ይልቁንም ከታረቅን በኋላ ደግሞ እንድናለን በሱ።
አሁን ብዙ ሰዎች ጥላቶች ሳሉ መሞታቸውን ያምናሉ በክርስቶስ መዳናቸው ግን ይከራከራሉ። ሌላ ነገር ያስፈልጋል ጭማሪ ነገር ይላሉ። በኃጢአታቸው ግን እንደሞቱ በአዳም በኩል ምንም ሳይጠራጠሩ ያምናሉ። ልክ አይደለም። እምነታችን መጽሐፍ ቅዱሳዊና ሚዛናዊ መሆን አለበት። ጥላቶች ሳሉ ከእግዚአብሔር ጋር በልጅ ሞት ታርቀናል ሰላም ተፈጠረ። የልቁንም ከታረቀን በኋላ በህይወት ደግሞ እንድናለን። አሁን በሞቱ ከታረቀን በህይወቱስ እንድንነው እናገኛለን። ታርቀናል አሁን ክርስቲያኖች ሆነናል ደግሞ ነክቶናል። በህያውነቱ በህይወቱ ምን እናገኛለን? እንድናለን። ከብዙ አይነት ፈተና ከብዙ ውድቀት ከብዙ ፍርድ ያድነናል ይቀርም ይለናል። ይህ ብቻ አይደለም ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። የታረቀነው በኢየሱስ ነው። ሞታችንን ስለሞተና በእኛና በእግዚአብሔር መካከል ስለተሰቀለ መስዋዕቱ በጉ ስለታረደ በሱ እንመካለን ማለት ነው። ታርቀናል ባስታረቀን በክርስቶስ ደግሞ እንዲሁ ምክንያት በእግዚአብሔር እንመካለን። እግዚአብሔር ልጁን ወደ ዓለም በመላክ ስላዳነን በዛ መዳንታችን ስለሆነ እግዚአብሔር ልጁን ስለላከልን በእግዚአብሔር እንመካለን። አይተወኝም ይምረኛል ይቅር ይለኛል በህይወት ያቆመኛል ብለን እንመካለን። ተመኩበት ቤተሰቦች እንዳታፉበት እንዳታፈገፉበት። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ በኃጢአትም ሞት እንዲሁ ሁሉ ኃጢአትም ሳደረጉ ሞት ለሰው ሁሉ ደረሰ። በአንድ ሰው ምክንያት በአዳም በኩል ሞት ወደ ዓለም ገባ። ክፉና ደጉን ከሚያሳውቀው ዛፍ ሲበላ ክፉ ወደ ዓለም ገባ። ደጉ ድሮ ነበረ ተጨማሪ ክፉ። ስለዚህ ክፉና ደግ እናቆመ። ህይወትና ሞት፣ ጤናና ህመም፣ መከራና ደስታ፣ ደግና መጥፎ ተፈጠረ ማለት ነው። ስለዚህ በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። ኃጢአት ላይ ያደረጉት ደግሞ ሞት። ስለዚህ በአንድ ሰው ምክንያት ኃጢአትና ውጤቱ ደግሞ ዝም ሞት አብረው ወደ ዓለም ገቡ ይላል። አሁን ቀጥሎ ያለውን በሚቀጥለው እንማራለን። ዝርዝር ስለሚፈልግ ሰዓቱ ስለማይበቃ ይሰማሉን በልቦናችን ጻፍልን። እግዚአብሔር ቸርነት ይነታችን እንዴታችን በረከት የመላእክት በቃብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።